بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على رسول الله محمد وعلى آله وصحبه وموالاه، أما بعد، السلام عليكم ورحمة الله وبركاته. إنه ود إيمان وندمنا توتي عباتنا توتي كهكم النقا يتعازو مياسفت طرنا ما أسفت طرو نقروتشن يتملكتني علنا በህክምና ደረጃ የሚወሰዱ የተለያዩ ህክምናዎች አሉ፣ የሚያስፈጥሩ ነገሮች አሉ፣ የማያስፈጥሩ ነገሮች አሉ። እነዚህን በዝርዝር እየተመለከትን ያለ ነው። ጠብዓን ሳላስታውስ ማላልፍ አንድ ነጥብ ምንድነው? እሱ በፈሳሽ በውሃ አማካኝነት የሚወሰድ ክኒን እንደሚያስፈጥር ምንም ጥርጣሬ እንደሌለው ማስታወስ እወዳለሁኝ። አስራ ሁለተኛው ላይ ነው ያቆምነው። አስራ አንደኛውን ተመልክተን አስራ ሁለተኛው ቀስጥረት ሸራይን የሚሉት አለ። وهي عبارة عن أنبوب دقيق يدخل في الشرايين لأجل العلاج أو التصوير. تلايو دمسر لاي ويم دقمو بقرورو قبتو يميو وسد يهكمنا عينتنو لباكابي ويم يمساسر تنبوتا لماكم يميو وسد ميقابا مساريا لا يهين مساريا بتملكتنو. يهنيو مساريع بتملكتا مجمع الفقه الإسلامي يسلاموي قنزابي سبسب يهونو التعلموهج يهنيو عندما يسفتر عرقاك طوال مكنياتهم مقبلنا متت بالمهنو يتنسانا نا مقبلنا متت تاللم كمقبلنا كمتت طمقاتا عجنة يلوم سن متكاتا كتوم يمتع عيرلم ولا يدخل في المعدة ودا هدك عم ميقابا بالمهنو عاسفتر ميلالو. ليلو الثالث عشر الغسيل الكلوي يا كلاليت تطبت قريه بكلاليت بشتاء وهم كلاليت بشتاء لباتشو سوت بتام تشقرالو يسك عيالو نا يا كلاليت متات أبالا ستات أبو هلتانت أستات أبالا نميلوت عندن يو الغسيل بواسطة آلة تسمى الكلية الصناعية يعني ارتفشال كلاليت مبال يمتعوك يعستطعطب مساري على يهي مساري عمد انه ما يدرقو حيث يتم سحب الدم الى الجهاز دم ملو بملو يتعطابيون سودم يوم يمشتنيون سودم ملو بملو بمساري ويسابنا ويقوم الجهاز بتصفية الدم من المواد الضارة كذابو هلايه مساري من دنوم يادرقو دم مسلمي قنيو قوجي بشتاوتشن نقروتشن ياوت عنا ثم يعود إلى الجسم عن طريق الوريد كذاب دم سرع ما كانت تملسو ودا سونات يقابل تكامي حقيقة بموتنا بهوة مهالنو يمي هونو بزعينة حال سبحان الله الله يتمم سوتشن بزبشتا لي مستقع يسوتشن الله يرناتشو سلام النعافية يستعجونا دمو يوتعنا بزينت ملكو يتعطبه ملسو يقبال. وفي أثناء هذه الحركة قد يحتاج إلى سوائل مغذية تعطى عن طريق الوريد قريه يه دم زور إيتك عيارة بمتاقزي بدم سرع ما كاينت يميسد مدهانيت ينور الفساش نقر معلتنا. ولتن يوم انقد عن طريق الغشاء البرياتواني في البطن إلال بهود وست يميد درقنو يهمن دنو يهون تيوب ويم قوم على قر ودا هود وست اسكا انبرت عكابي درس ويمكا انبرت كفة بعد ابوتا درس يقابل كذابو هلا هولت لتر يمياكل فساش يقابل كفتنيا درجة كفتنيا يقلوكوز نترى نقر يالو ودا هود وست اندي قابل درقال كذابو هلا لتوسن اكزي هود سونت وست يقوينا اندي وات اي درقال يزي اينات سيستاما مالا يهي بيتلقا قامي يادر قتال سلزي نزي هلتم اينات استطاطب بتملكتا قليه بفيت يعلن برا كاقزيبو هلا يتقن يهكمن اينات ويمزمناوي كمن لو يهكمن اينات سلوهنا ياسفترال ويس ايسفترم يمينهم بتملكتا بزمنو ينبرو علماوش قليه فتوى ستاوبتال هلت يتلاقي حساب
የተወሰኑት ያስፈጥራል ብለዋል ኢብኑ ባዝ ረሂመሁላህ እና ፈትዋ ለጅና ዳኢማ ቋሚ የሳዑዲ ፈትዋ ዑለማዎች የሰጡት ምላሽ ነው። ለዚህ ማስረጃ ምን አሉ? أن غسيل الكلى الكلى የኩላሊት ትጥበት ምንድነው የሚሆነው? يزود الدم بالدم النقي ደምን አዲስ ሌላ ደም እንዲተካ ያደርጋል። وقد يزود بماده غذائيه اخرى في اجتماع مفطرا ويم دمو ليله عندما يغبنت يمياغلغلو نغروچم يتشمرباتال سلازي ሁለት ነገሮች ተካተው አንድ ላይ ታይዘው መጥቷል። አዲስ ደም በደላ ደም ይተካል ቀይሮሽ ይደረጋል። ከዛ በኋላ የምግብ አይነት ያለው መናኒትም አብሮ ይሰጣል። ስለዚህ ሁለት ተደራራቢ የሚያስፈጥሩ ነገሮች የገጠመው ስለሚሆን ያፈጥራል አሉ። ሁለተኞቹ ሁለተኛው قول ደግሞ አያስፈጥርም ያሉ ዑለማዎች አሉ። ጾሙን አያበላሽም። ይሄ ليس منصوصا ولا في معنى المنصوص عليه بمسرجة درجة بتقس يتجلص عدلم قالوا ويم تمساساي حكم مستي ميغا با يدلم مالو انا اسفطرن يميلو يتشاله نو يلالو تملكتو بتلي دمو ماطرات بتشا بيهون اسفطرن يميلو ميزان ندفاتو ايقرم ليلا ميتشمر نجر كالغن لياسچغر يچلال بشتهنيا كوننا مبلات كالبت ببشتهنينه درجه يتايلتال كالهونه غن አስፈጥረም የሚለው ኢንሻአላህ አፍዋን ያስፈጥራል የሚለው ሚዛን የሚደፋ ይሆናል። ስለዚህ የኩላሊት መታጠብ ወይም ኩላሊታቸውን የሚታጠቡ መታጠብ ያለባቸው ሰዎች ያስፈጥራቸዋል ይሄ ህክምና ማለት ነው። 14ኛው التحامير التي تستخدم عن طريق فرج المرأة لسيد ماحصن የሚጠቀሙት ክኒን አለ በማህፀን የሚወሰድ ይሄ ያስፈጥራል ወይስ አያስፈጥርም? አንዳንድ ጊዜ ኢንፌክሽን ሲፈጠር ወይም ሴቶች ከወለዱ በኋላ ኢንፌክሽኖች ስለሚፈጠሩ ቁስል ስለሚኖር ወይም ቀዶ ጥገና ይደረግላቸውና እንዲደርቅ ተብሎ በማህፀን በኩል የሚወሰድ يعني ክኒን አለ። ይሄኛው ይሄን በተመለከተ ዑለማዎች በፊት የነበሩ ዑለማዎችም ቀድሞ የነበሩ ዑለማዎችም كذلك بوحالة يمتع علماوتشم تناقروا على البنزير رئيس يتنسى إمام المالكية أن مالكيوتشنا حنابلاوتشزند أن المرأة إذا قطرت في قبولها مائعا فإنها لا تفطر أو لا تفطر من إلالو فساش نقر بمحصنا اندين تواتبك هنا ويمكن تواتبك عند السيت أتا فترهم يميلاقوا عمالاتشو لزيهم ماسرجاتشو منالو بمحسن بكل وده هودك عام يقابانا قليل لمنا يمحسن مسمر يهودك عام مسمر يتلاقيه بمهونوالو. ولتن يقول حنفيوشنا شافعيوشنا تشو بزي درقيتو أتا فتره اللاتش بلاوالا لزيهم ماسرجا من دنو يشنت بوانبوانا محسن مسمراتشو تمساساي بمهونو يتنسانوالو. በዘመናዊ ህክምና ምርመራ መሰረት እንደተረጋገጠው ከሆነ بانه لا منفذ بين الجهاز التناسلي للمراه وبين جوف المراه يسيت هودنا يمحصنها من ماينت كنيونت يلوم بلو አረጋግጠዋል በህክምናው መሰረት በተደረገው ጥናት ወይም ምርመራ ውጤት መሰረት ስለዚህ ሴት አታፈጥረም ነው እነዚህ ነገሮች በመጠቀም ነው። ሌላው በ15ኛው በመጸዳጃ ወይም በተለምዶ በፍንጢጣ የሚወሰድ የክኒን አይነት ነው። ይሄ እንግዲህ ለትኩሳት ችግር ምክንያት ወይም ደግሞ ኪንታሮት ለገጠማቸው ሰዎች የሚሰጥ የመድኃኒት አይነት ነው። ይሄ እንዴት ይታያል ከተባለ የሚወሰዱ መድኃኒቶች በታች በኩል የሚወሰዱ መድኃኒቶችን በተመለከተ ዑለማዎች ቀድሞም የነበሩ ዑለማዎች ያስቀመጡትና የተናገሩት ነገር አለ። አስፈጥርም ይላሉ ምክንያቱም ወደ ሆድቃ ማይገባ በመሆኑ። ሌሎቹ ግን ይሄ አይመተል አርባ አቋም ነው አራቱም መذهب ዑለማዎች አስፈጥርም عفوا አራቱ አይማዎች يرون انها مفطره لانها تصل الى الجوف ወደ ሆድ የሚገባ በመሆኑ ያስፈጥራል የሚል አቋም አላቸው። ظاهريዎችና شيخ الاسلام تيميه ግን የመረጡት አስፈጥርም የሚል ነው ምክንያቱም እንደ ቀለብ የሚቆጠር አይደለም ቁስል ማድረቂያ ወይም ደግሞ ትኩሳት መቆጣጣሪያ ወይም መቀነሻ በመሆኑ የተነሳ ነው። ስለዚህ ልክ እንደ ለተቅማጥ የሚሰጥ አይነት መድኃኒት እንጂ እንደ ቀለብ አይደለም ይላሉ። ይሄ መሰረት በማድረግ አሁን የነበሩ ወይም ያሉ ዑለማዎች
ከህክምናው መኖር ጋር ተያይዞ ያነበሩ ዑለማዎች ደግሞ ይህን መሰረት በማድረግ ሁለት አይነት ሀሳብ አላቸው። ለመሆኑ ከመጸዳጃ ቧንቧና ከሆድ ዕቃ ጋር ግንኙነት አለ የለውም የሚለውን በተመለከተ ያስፈጥራል ያሉ ዑለማዎች ግንኙነት አለው አሉ። ለምን? ዞሮ ዞሮ ወደ ትንሹ አንጀት ይገባል፣ ከዛ በኋላ ደንዳኔ ወደሚባለው። ይሄ ደግሞ ከጨጓራ ጋር ተያያዥነት ያለው ነው። መስመሩ እንደዛ ነው። በዛ አይነት በተቃራኒ ወደ ላይ የሚወጣበት ሁኔታ ስላለ ምግብም ደግሞ ከተፈጨ በኋላ ሄዶ የሚመጠጠው በአንጀት ውስጥ ወይም በደንዳኔ በሚባለው ውስጥ በመሆኑ የተነሳ ዞሮ ዞሮ ምግብ ማረፊያ ቦታ ላይ ያርፋልና አንዳንድ ጨዎችን፣ ስኳራማ ነገሮችን የሚመጡበት ሁኔታ በመኖሩ የተነሳ አንጀታችን ስለዚህ ያስፈጥራል አለው። ግን ቀለብነት የሌለውና እንደ መድኃኒት አይነት ነገር የሆኑ ብቻ በመጠቀሙ የተነሳ ከሆነ ይሄ አያስፈጥርም፣ ምክንያቱም ፈሳሽነትና ምግብነት ባህሪ የለውምና አሉ። ይህኛው ኢንሻአላህ አቅረብ የሚሆን ነው። የምግብነት ስሜት አይነት ነገር ካለው ያስፈጥራል፣ ከሌለው ግን ዝም ብሎ ኖርማል መድኃኒት ከሆነ አያስፈጥርም የሚለው የበለጠ ይሆናል ነው። አስራ ስድስተኛው አልመናዝር ሸርጂ የሚባል ነው። ይሄም ልክ ቅድም እንዳልነው ጨጓራ ለመመርመር ከአፍ እንደሚገባው ሁሉ አንዳንዴ ከስር ቱቦ የሚገባበት አለ። ከመጸዳጃ ቦታችን ከስር ይገባና በተለይ አንጀት ምርመራ የሚካሄድበት አለ። ይህም ተመሳሳይ ሕክም ነው ያለው። ቅድም ወይም መግቢያ ላይ ጨጓራ ላይ ያልነው አይነት ነገር በተመሳሳይ መልኩ ይሆናል ሕክሙ ማለት ነው። አብሮ ተቀብቶ የሚገባ ነገር ካለ ያስፈጥራል። ምንም አብሮ ከላይ የሚቀቡት ነገር ከሌለ፣ በመሳሪያው ከመሳሪያው ጋር የሚገባ ነገር ከሌለ መልሶ የሚወጣ በመሆኑ አያስፈጥርም ነው። አስራ ሰባተኛው በሽንት ቧንቧ የሚገባ ቱቦ አለ። አንዳንድ ጊዜ የሽንት ችግር ያለባቸው የተለያየ የሽንት ቱቦ ችግር ያለባቸው ሰዎች ወይም የሽንት ማጣሪያ ችግር ያለባቸው ሰዎች የሚሰጥባቸው ቱቦ ይቀበርላቸውና ወይም ሽንታቸውን በዚህ እንዲሸኑ ይደረጋል። አንዳንዴ ለምርመራም ራሱ ያስገቡታል ወይም መድኃኒት እንዲሰጥ። ይሄ ያስፈጥራል አያስፈጥርም ከተባለ ይህም በተመለከተ ጠብዓን ቀደምት ዑለማዎች በዚህ ጉዳይ ላይ ተናግረዋል። ምን በማለት ለምሳሌ ሐነፊያ ማሊኪያ እና ሐናቢላ መዝሀብ ምን ይላሉ? አነ ተቅጢረ ፊ ልእሕሊል ላ ዩፈጥር ወለው ወሰለ ኢለል መትና። ምን ይላሉ? በሽንት ቧንቧ ላይ የሚደረግ የሚንጠባጠብ ነገር ወደ ውስጥ እንዲንጠባጠብና እንዲደረግ እንዲገባ ይደረጋል። ይሄ ምንም እንኳን ወደ ሽንት ቧንቧውን አልፎ ወደ ውስጥ እንኳን ቢገባም ችግር የለውም ይላሉ። ወደ ሽንት ከረጢት ቢገባም ችግር የለውም አያስፈጥርም ይላሉ። እነዚህ ሶስቱ መዝሀቦች አልሐነፊያ ወልማሊኪያ ወልሐናቢላ ለዚህ ማስረጃ ምን አሉ? ቃሉ ቢአነሁ ለይሰ ሁናከ መንፈዙ ሚን ባጢን ዘከሪ ወልጀውፍ። የሽንት ቧንቧ ከሆድ ዕቃ ጋር የሚገናኝበት ምንም አይነት መስመር የለም በማለት ነው። ሁለተኛው ሻፊዒዮች መዝሀብ ላይ ሰሒሕ ሆኖ የተቀመጠው ያስፈጥራል የሚል ነው። ምክንያቱም ተመሳሳይ መስመር ያለው በመሆኑ የተነሳ ይላሉ። አሁን በዘመናዊው የምርመራ ውጤት ግን ሁለቱም የምግብ የመፍጫ መስመርና የሽንት ቧንቧ መስመር የተለያየ መሆኑ ተረጋግጧል። በዚህ የተነሳ አያስፈጥርም ማለት ነው። ቱቦ ተጠቅመው ምርመራ ቢካሄድም ለሽንት መውጣትም ቢሆን ቀዶ ጥገና ከተደረገ በኋላ ቢወሰድ ይሄ እንደማያስፈጥር ነው። 18ኛው ደም መለገስ። ደም መለገስ አሁንም ይህን መስአላ በተመለከተ ከዋግምት ጋር ግንኙነት ያለው መስአላ ነው። እዛ ላይ ያለው ኺላፍ ልክ እዚህኛው ላይም ተመሳሳይ ይሆናል ማለት ነው። መዝሀብ ኢማም አሕመድ ያስፈጥራል የሚል ነው። እብኑ ተይሚያም ይህን አቋም መርጠዋል ከማስረጃ አንጻር ማለት ነው። አብዛኞቹ ዑለማዎች ግን አያስፈጥርም የሚል አቋም አላቸው። እንሻላ ሚዛን የሚደፋው ያስፈጥራል የሚለው ነው። ስለዚህ አንድ ሰው ደሙን ከፍተኛ የደም ስጦታ ልገሳ ማድረግ የለበትም። ጾመኛ በሆነበት ሰዓት ካፈጠረ በኋላ ወይም ወደ ጾም ከመግባቱ በፊት መስጠት ይኖርበታል፣ በጣም አንገብጋቢ ካልሆነ በስተቀረ። 19ኛው ما يتعلق بأخذ شيء من الدم للتحليل لدم لمرمرا بلو دم مستت انديت نو كتباله ايه عايز فطرم
ምክንያቱም እንደ ዋግምት አይቆጠርምና ብዙ ደም አይደለም የሚወሰደው፣ መጠነኛ ደም ነው የሚወሰደው። ችግር የለውም፣ ይሄ የሚያስፈጥር አይሆንም። በመጨረሻ ደረጃ የጥርስ ሳሙናን በተመለከተ ነው። መዕጁን አልአስናን የሚባለው ይህኛው አያስፈጥርም። ለምን? ሊአነ ልፈማ ፊ ሑክሚ ዛሂር፣ አፍ ላይ ብቻ ወደ ከጉሮሮ እስካልወረደ ድረስ እንደ ውጭ አካል ነውና የሚቆጠረው የአፍ የውስጥ ክፍል ከጉሮሮ በላይ ያለው፣ ስለዚህ አያስፈጥርም። ነገር ግን ለጾመኛ ለሆነ ሰው ባይጠቀም የተሻለ ይሆናል ይላሉ ባዕድ አህል ልዕልም። ማያስፈጥር ቢሆንም ካፈጠረ በኋላ ወይም ስሑር ካሰረ በኋላ ቢጠቀም የተሻለ ነው የሚሆነው ይላሉ። ነገር ግን ብሩሹን ዝም ብሎ ካለ ጥርስ ሳሙና ከተጠቀመ ይሄ ችግር የለውም። እንግዲህ እነዚህ ናቸው ከዘመናዊ ሕክምና ጋር የተያያዙ የሚያስፈጥሩና የማያስፈጥሩ ነገሮችን የዳሰስንበት። አላህ ስብሓነ ወተዓላ በእነዚህ ነገሮች ተጠቃሚዎች ያድርገን። በተናገርኩት ነገር ትክክለኛ የሆንኩት ከአላህ ስብሓነ ወተዓላ ዘንድ ነው። አላህና መልክተኛው የተሳሳትኩት ነገር ካለ ደግሞ አላህና ከራሴና ከሸይጣን ነው የሚሆነው። አላህና መልክተኛው ከዚህ የጠሩ ናቸው የሚሆኑት፣ ወደ እነሱ ማስጠጋት አይቻልም። እንግዲህ ይህን ይመስላል። አላህ ስብሓነ ወተዓላ ጾማችንን ያማረ እንዲያደርግልን እማጸነዋለሁ፣ እንዲቀበልን እማጸነዋለሁ። ዲናችን በዚህ አይነት መልኩ ያሉ ጉዳዮችን ካወቅን በሰላም ጾመን አጠናቀን ሳንቸጋገር መልካም ህይወት ማሳለፍ እንችላለን። አላህ ስብሓነ ወተዓላ በሰማነው የምንጠቀም ያድርገን። ሀዛ ወላሁ ተዓላ አዕለም ወሰለላሁ ወሰለም ወባረክ ዓላ ነቢይና ሙሐመድን ወዓላ አሊሂ ወሰሕቢ ወሰለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።